Thank you. Hallelujah. ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብሩ ቁጭ በል እስቲ። ጌታ የተባረከ ይሁን። ከልባችን ጌታን እናመሰግናለን። በሙላትም በመግደልም ሁሉ ጊዜ የሚመሰገን ጌታ የተባረከ ይሁን። አሜን። ጌታ የተባረከ ይሁን። ዛሬ ሰባተኛው መገለጥ የተሰኘውን የእግዚአብሔርን ጥልቅ አሰራር የምናይበት ጊዜ ነበርኩት። እንደ መግቢያ ነገር ብዬ ዛሬ እንደሚጀመር መክሰኛው 11 እና ቅዳሜ 11 ላይ ዞትር እግዚአብሔር በቃ እስምን ድረስ እንደምንጀመር ተናግሬ ነበር። በጣም በረከት ላሉ እግዚአብሔርን በዚህ ዘመን እንደሚያገለግሉ አገልጋዮች ፕሮግራማቸውን ባይዘወይ ተነጋግሬ ነው። ይህን ፕሮግራም ያዘገጃው ለነሱ ነው፣ ለእኔ አይደለም። ሊመጣ ያለው የነሱ ነው። ክብር ለጌታ ይሁን። ሊመጣ ያለው ዘመን የእናንተ ነው። አሜን። በእናንተ ዘመን ውስጥ፣ በእናንተ ጊዜ ውስጥ፣ በእናንተ እድሜ ክልል ውስጥ ሊገለጥ ያለውን የእግዚአብሔርን አሰራር አውቃችሁ በዘመናችሁ የእግዚአብሔርን ፈቃድ አድርጋችሁ እንድታልፉ ሊረዳችሁ የሚችለውን ጥቂት ነገር ባሳያችሁ ብዬ ነበር። ለሁለት ዓመት ሙሉ በልቤ ሞልተው ተረፍ ይነሰኝ የነበረው ውስጤን ሊበላ የነበረው የእግዚአብሔር ሐሳብ ነው። ይሄ ሰባተኛው መገለጥ ባለፈው እሁድ ዝም ብዬ እንዲመነሻውን አንስቼ ጥቂት አሳይቻቸው ነበር። ምንድን ነው መገለጥ ማለትስ ምንድን ነው? ደግሞም ሰባተኛ መገለጥ ማለት ምን ማለት ነው ብለን ካነሳን ልናነሳ ስለምንችል ልንለውም ስለምንችል መገለጥ ማለት ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ የሰው አእምሮ ሊረዳው የማይችል ነገር በአንድ ጊዜ ውስጥ ወይም በአንድ ወጥ ውስጥ ሲገለጥ ማለት ነው። መገለጥ ማለት የሌለው ወደ መኖር ሲመጣ፣ ያልታየው ታይተው፣ ወይም ስንደነቅ፣ ስንገረም፣ ስንታነጽበትም ማለት ነው። አንድ መገለጥ ወደ ምድር በሚመጣበት ጊዜ እግዚአብሔር የመጀመሪያ የሚያድርገው የምድር ፊት ነው የሚያድሳው። ሃሌሉያ። የምድርን ፊት ያድሳል። በምድር ላይ ያለውን ነገር ያስተካክላል። መገለጥ ወደ ምድር ሲመጣ ሁለት ነገር ሁልጊዜ የምንጠይቀው እስኪ አሜን። አንደኛ የቆሙ የሚመስሉ የሚፈርሱ የሚጠረጉ የሚጠፉ ነገሮች አሉ። ሁለተኛ ደግሞ የሚታነጽ የማይለወጥ የማይሻር ነገር ይተከላል። እስኪ አሜን። እስኪ አሜን። ኢየሱስ ጌታ ነው። ስለዚህ ስለ መገለጥ ስናወራ ሰባት መገለጥ ብዬ ስናገር ምንድን ነው? አንደኛ መገለጥ ሰባተኛው መገለጥን ለማወቅ ወይም እዛ ለመድረስ አንደኛውንም ሁለተኛውንም እንደ መግቢያ ማወቅ ያስፈልጋል፣ ማየት ያስፈልጋል። እስቲ አሜን። አንድ ሳይባል ሁለት አይባልም ማለት ነው። አንድ ሳይባል ሶስት አይባልም። እግዚአብሔር ስራዎችን ሁሉ በጥበብ ሰርቷልና ራሱንም ሲገልጥ በጥበብ ነው የገለጠው። እስኪ አሜን። ስለዚህ ስለ መገለጥ ወይም መገለጥ የሚለውን ልናወራ የምንደፍረው ያለፈው ተገልጠው ያየናቸው ተገልጠው በሕይወታችን ያየናቸው በምድር ላይ በዚች ያለው ዓለም ላይ የተሰሩ ስራዎች እንደ ምስክር እንጠቀምና ልመጣ ያለው ያልተደረሰው ያልተዳሰሰው በእናንተ ሊደረስ በእናንተ ሊዳሰስ ያለው እስኪ አሜን። የመጨረሻው ጥጋል ሰባተኛው መገለጥ ስንል ምን ማለት ነው? የመገለጦች ሁሉ መጨረሻ ልታይ ያለው ለአንዴ እሱ ከታየ በኋላ የዚችም ዓለም ፍጻሜ የዚችም ሰማይ ፍጻሜ ሌላ አዲስ ሰማይና አዲስ ምድር ጅማሬ የሚፈነዳበት መገለጥ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ
ሰባት መገለጥ ወይም ሰባተኛ መገለጥ ስንል አንዱ ለሶስት ብለን አንደኛ የመጀመሪያው መገለጥ ዓለማት የተገለጡበት መገለጥ ነው። ዓለማት የተገለጡበት መገለጥ ዓለማት ስንል እግዚአብሔር ዓለምን ብቻ ሳይሆን ዓለማት ነው የፈጠረው። ክብር ለጌታ ይሁን። ዓለማት ነው የፈጠረው። ሃሌሉያ። ዓለማት ነው የፈጠረው። ከ20 በላይ ዓለማቶች አሉ። እሱን ልናገራችሁ እችላለሁ፣ ሊገልጥላችሁ እችላለሁ። ያለፈ መገለጥ ነው እሱ፣ ሊመጣ ያለው መገለጥ አይደለም። ይሄን ያለፈ መገለጥን ማየት ይጠቅማል። እነሱን ስናይ ሊመጣ ያለው መገለጥ ራሶቻችን ዝግጁ ማድረግ እንችላለን ብዬ ነበር። እግዚአብሔር ዓለሞችን የፈጠረው ዓለሞች በእግዚአብሔር ቃል እንደተፈጠሩ የሚታየው ከሚታዩት እንዳልተፈጠሩ እናምናለን ይላል የዕብራውያን ጻፊ ምዕራፍ 11 ቁጥር 13 ላይ። እግዚአብሔር ዓለማትን የፈጠረው እግዚአብሔር በስድስት ቀናት ውስጥ የፈጠራቸው ፍጥረታት በየወገናቸው ሲታዩና ሲጠሩ አስደናቂ ነገሮች አሉ። ያለፉ ናቸው እነዚህ። እስቲ አሜን። ዓለም ከዝምታ በታች ነበረች። ዓለም ከዜሮ በታች ነበረች። ሃሌሉያ። ከዜሮ በታች ነበረች። ዝም ጸጥ፣ ቀንም የለም ሌሊትም የለም። ዓለም በዝምታ ተወጥታ በነበረች ጊዜ እግዚአብሔር ብሎ ይጀምራል መጽሐፍ ቅዱስ ለፍጥረት አንድ ላይ በመጀመሪያ እግዚአብሔር ይላል። በመጀመሪያ እግዚአብሔር ካለ የነበረ እግዚአብሔር ብቻ ነው። ከእግዚአብሔር ሌላ አልነበረም ማለት ነው። አሜን። ከእግዚአብሔር ሌላ አልነበረም። ሃሌሉያ። ሌላ አልነበረም። ታዲያ ወዴት መጡ? ካለመኖር ወደ መኖር መጥቷል። የጀመረው ማነው? የገለጠው ማነው? እግዚአብሔር ነው። እስኪ አሜን። እግዚአብሔር ዓለምን መሰረታት፣ ገለጣት። ለምንድን ነው ዓለም የተገለጠችው? የመጀመሪያ ዓለማት አሁን እናንተም በሰማይ ያሉትን ፍጥረት በምድር ላይ ይኖር ዘንድ ይሄ እግዚአብሔር አድርጎታል። በመጀመሪያ ቀን እግዚአብሔር ወይም በመጀመሪያ ቀን በሌሎች የእምነት አባቶች እንደሚለው በመጀመሪያ እሁድ በምትባል ወይም የረፍት ቀን በምትባለው ቀን እግዚአብሔር አንድን ፍጥረት ፈጥሯል። እሱ ምንድን ነው? ጨለማ የሚባል ጨለማ ጨለማ የሚባል ተፈጥሯል። ጨለማ ግዑዝ ነው፣ ጸጥታ የሞላበት ነው። ግን ሶስት ዋና ዋና ነገር ይዟል። አንደኛ ጨለማ ቅዝቃዜ፣ ጥቁርነትና ረቂቅ ነገር ይዟል። እስኪ አሜን። ይሄ ምንን ያሳያል? ነገ አንድ ነገር እንደሚመጣ አመልካች ነገር ነበር። ሃሌሉያ። ሁለተኛ እግዚአብሔር የፈጠረው መሬትን ነው። መሬት ነው። ይች አሁን እናንተ የምትኖርባት መሬት ነው። ዝርዝር ሀሳብን አሳያችኋለሁ። ሶስተኛ እግዚአብሔር ውሃ ፈጥሯል። አራተኛ እሳትን ፈጠረ። አምስተኛ ነፋስ። ስድስተኛ እሳት። ከዛ በኋላስ ሰባቱ ሰማያት ነው የጀመረው። እስከ ክብር ለጌታ ነው። እግዚአብሔር አስቀድሞ ሰባቱ ሰማያቶችን ጨረሰ። ከሰባቱ ሰማያት በኋላ ወደ ምድር ነው የመጣው። ምድር ዝም ጸጥ ግዑዝ ናት። ሃሌሉያ። ግዑዝ ናት። ከዜሮ በታች ነበረች። ስለዚህ እግዚአብሔር ገና ጊዜ ሳይመጣ ቀን ሳይመጣ 24 ሰዓት 12 ሌሊት 12 ቀኑ ሳይመጣ የመጀመሪያ ጨለማን ፈጠረ። ከዛም በኋላ እሳት፣ ከዛም ውሃ፣ ንፋስ። እነዚህ ምንድነው? አሁን መሬት የተባለችው ተቀይጣ ሰውን መሸከም እንድትችል። መሬት ደቀቅ አፈር ናት። ከውሃ ጋር ስትቀየጥ መሬት ማለች። በምን ላይ ተቀምጣለች? በውሃ ላይ ተቀምጣለች። ከውሃ በታች ምንድን ያለው? የእሳት ዓለም የሚባል አለ። እሱም በዝርዝር እንደርሳለን። ክብር ለጌታ ይሁን። ስለዚህ ይሄ የመጀመሪያ መገለጥ ነበር ብያለሁ። እግዚአብሔር የመጀመሪያ መገለጥ እግዚአብሔር ዓለማትን ሲገልጥ ነው። ከሌላው ወደ መኖር ጨለማም ንፋስም ብርሃንም ከሌላው ወደ መኖር መጥቷል። ይሄ የመጀመሪያ መገለጥ ነው ብዬ ነበር ያሳያችሁ። ሁለተኛ የእግዚአብሔር መልክ በአፈር ላይ ወይም በሰው ላይ የተገለጠበት መገለጥ፣ እግዚአብሔር መልኩና ምሳሌው የገለጠበት። ይሄም በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ሙሴ ባጭሩ አስቀምጧል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሙሴ ባጭሩ አስቀምጧል። ምክንያቱም ይሄ መጽሐፍ ቅዱስ በእጃችን ያለው መጽሐፍ ቅዱስ እግዚአብሔርን አይወሰንም ብያለሁ። በከፍል ነው እግዚአብሔርን የሚያሳየን። አሜን።
ይሄ በእጃችሁ ያለው መጽሐፍ ቅዱስ በከፍል ነው እግዚአብሔርን የሚያሳየን። እስኪ አሜን። እግዚአብሔርን እንዲያሳየን ወይም እግዚአብሔርን የምንረዳበት ግዑዝ የሆነ ወይም ከፍ ያሉ ሶስት ነገሮች እንዳለው ተናግሬ ነበር። አንደኛ ይህ መጽሐፍ ቅዱስ በከፍል እግዚአብሔርን በውስጥ ያሳየናል። እግዚአብሔር የተናገራቸውና የሰራቸው በሙሉ አልተጻፉም። ብጻፉም ዓለም አትችላቸውም። እስኪ አሜን። ዓለም አትችላቸውም። ለምንድን ነው በሙሉ ያልተጻፈው? የሰው ልጅ አእምሮ ሊሸከም አይችልም። ሰው መስተዋል የሚችል መሸከም የሚችል ሚሞሪያችሁ መያዝ የሚችል ያህል ተጽፏል። እስኪ አሜን። እስኪ አሜን። ከዛ ውጭ ያለው መገለጥ ከዚህ ከመጽሐፍ ከተጻፈው ውጭ መገለጡን እንድታገኙ ምንድን ነው የተሰጠው ብያለሁ። በውስጣችሁ የእግዚአብሔር መንፈስ ተቀምጧል። ሃሌሉያ። እስኪ ሃሌሉያ። እግዚአብሔር መንፈስን ይሄ መጽሐፍ አይወስነው። እስኪ አሜን። አይወስነው። በከፍል ነው መገለጥ ብለን የምናየው፣ አጠቃላይ መገለጥ አይደለም። ሃሌሉያ። እንደዛ ብዬ እሺ፣ ሁለተኛ መገለጥ ብለን የምንረዳው ሁለተኛው እግዚአብሔርን የምናውቀው በፍጥረቱ ነው ብለናል። በእጅ ስራው ነው። እስኪ አሜን። እግዚአብሔር የገለጠው በእጅ ስራው ነው፣ ራሱን የገለጠው ብያለሁ። በደንብ አድርጋችሁ ተረዱኝ። ዲፕ ሀሳብ ውስጥ ልንገባ ነው። እንዲህ ብዬ ነበር፣ ፍጥረቱ ብለን ስንል አሁን የምንላቸው የተቀመጥንባት መሬት ካለመኖር ወደ መኖር ነው የመጣችው። ከሰባት ነገር ተገጣጥማለች፣ ከእሳት ጋር፣ ከውሃ፣ ከነፋስ አሌሉያ፣ ከአፈር ጋር ተገጣጥማለች። እያንዳንዱ የራሳቸው ባህሪ አላቸው። ውሃ የራሱ ባህሪ አለው፣ እሳት የራሱ ባህሪ አለው። ውሃና እሳት ጎረቤት ሊሆን አይችልም፣ አንዱ በአንዱ ውስጥ አይኖርም። ከእነሱ በቀር እነዚህ ፍጥረት ሁሉ ይጋራሉ። አሌሉያ። እሳት ውስጥ ውሃ ማደር አይችልም፣ ውሃ ውስጥ እሳት ማደር አይችልም። እርቆ ይቀመጣሉ፣ የባህሪ ስምምነት ስለሌላቸው። እስኪ አሜን ትላላችሁ? ውሃ አራት ነገር ተሸክሟል ብያለሁ፣ አሳያችኋለሁ። እስኪ አሜን። ውሃ ለፍጥረት ሁሉ ህይወት እንዲሆን አራት ነገር ተሸክሟል። እሱን አሳያችኋለሁ። በእናንተ ውስጥ ውሃ አለ። እስኪ አሜን። በአንቺ ውስጥ ያለው ውሃ ዓለም ልትሸከሙ አትችልም። በአዲስ አበባ ውስጥ ያለው ውሃ ከነጋዳሊ ወንዝ ይመጣል፣ በቧንቧ ታደርገው ወደ አንተ ይመጣል። በአንተ ውስጥ ያለው ውሃ መሬት ላይ ቢፈስ ዓለም ልትሸከሙ አትችልም። እስኪ አሜን። አሌሉያ። እስኪ አሜን ትላላችሁ? በአንተ ውስጥ እሳት አለ። ለምንድን ነው በአንተ ውስጥ የተደረገው? ቁጣ፣ ንዴትና አሌሉያ፣ በቀል መስራት እንድትችል። አሌሉያ። ቁጣ፣ በቀል፣ ንዴት የሚባሉ ነገር ወሳኝ ነገር ናቸው። ቁጣ ወሳኝ ነገር ነው፣ አመፃ ላይ እንድትቆጣ እንድትበላ። እስኪ አሜን። ስለዚህ እሳት አለ በውስጥ። እስኪ አሜን። እናንተ ቆይ ስድስተኛው ላይ ስመጣ ይላል፣ ሁለተኛ መገለጥ ላይ ስመጣ፣ ሁለተኛ መገለጥ ከአምስት ነገር ተዋቅሮ ነው የተሰራው። አንተ ከአምስት ነገር ተውቅረ ነው የተሰራው። እሱን ያሳያል። አሁን ስለ መጀመሪያ መገለጥ ውስጥ ነው ያለው። ስለዚህ በመጀመሪያ መገለጥ በፍጥረቱ ማለት ነው፣ ከጊዜ በታች የነበሩ ፍጥረት። ከጊዜ በታች የነበረው ፍጥረት ጨለማ ነው። ሶስት ባህሪ ይዞ ተቀምጧል ብያለሁ፣ ቅዝቃዜን፣ ጥቁርነትና ረቂቅነት ወይም ድንግዝግዝ የማይታይ። አሌሉያ። አንድ ነገር እንዳለ ትረዳለህ ግን አታየው። እስኪ አሜን። ይሄ እናንተ ሳትታሰቡ የተሰሩ ፍጥረቶች ናቸው። ከዛ በኋላ ሳ እግዚአብሔር ምንድን ነው የፈጠረው? ከጨለማ ውስጥ ምንድን ነው ጨለማ ላይ ያመጣው? ውሃ የተባለ ውሃ በጨለማ ሁሉ ላይ ነግሶ ነበር። አሌሉያ። በጨለማ ሁሉ ነግሶ ነበር። ጨለማ በጥልቅ ላይ ነበር፣ በጨለማ ላይ የነገሰው ውሃ ነበር። እስኪ አሜን። አሌሉያ። የመጀመሪያ ከጨለማ ቀጥሮ እግዚአብሔር ውሃን የፈጠረው። ሶስተኛ ያሳ ከውሃ ቀጥሎ ሶስተኛስ ንፋስ የሚባል ነው። ሃሌሉያ። ንፋስ የሚባል ነው። ንፋስ ባይኖር ድርቀትም አይኖርም፣ ቅዝቃዜም አይኖርም። ውሃ ሶስት ነገር ይዟል። አሁንም እርጥበትን፣ ህይወትን፣ ክብር ለጌታ ይሁን፣ እርጥበትን፣ ህይወትን እና ቅዝቃዜን ይዟል። ቅዝቃዜ ውሃ ውስጥ ባይኖር ፈንድተን ነው የምንሞተው።
በእኛ ውስጥ ያለው እሳት የሚያበርደው ውሃን እስኪ አሜን ይዞ ክብር ለጌታ ይሁን። እሺ ውሃ ላይ ምን አስቀምጧል? ንፋስ የሚባል ውሃ ስርዓት እንዲኖረው በትክክል በተሰጠው ገደብ እንዲሆን ወይም እንዲቀመጥ መሸከም የሚችለው ንፋስ። ንፋስን እንደ ቀላል ነገር ታያላችሁ። አንቺን ተሸክሟል። እስኪ አሜን። በጣም ከባድ የሆነ በጣም ከባድ ከባዱ ኪሎ በጣም ከባድ የሆነች ምድር ሳትሆን ይሄ ሰማይ ሳይሆን የሰው ልጅ ነው። አንድ ህፃን ልጅ እዚህ አስቀምጠ የፈለገ አውሎ ንፋስ መምጣ ህፃኑ ተሸክሞ አይወስድም። ቤትን ይነቃቅላል። ይህን ፎቅ መውሰድ ይችላል። ያን ህፃን ተሸክሞ መውሰድ አይችልም። ህፃኑ እዛው ሊንከባለል ይችላል። ንፋሱ ተሸክሞ አይወስደው። ከዚህ ፎቅ ክብደቱ ይበልጣል። አጨብጭብልኝ። እንዴት አድርጎ እንደሰራ ተመልከት። ፕሬስ ጋድ ሃሌሉያ። እንዴት አድርገው እንደሰራሽ ተመልከች። ከባድ ነው በጣም። ለምንድን ነው ከዚህ ፎቅ የሚበልጥ ክብደት በአንተ ውስጥ የተቀመጠው? በኋላ አሳያለሁ። ሃሌሉያ። በኋላ አሳያለሁ። የተለየ ነገር የተለየ ኬሚካል በሰው ውስጥ ተቀምጧል። ይሄን እንደ አገልጋይ ሊመጣ ላለው ትውልድ አንድ ነገር እንደምጥል ሙሉ እውቀት እንደሚያስቀምጥ ሰው ልትረዱ ይገባል። ሰው እነዚህን መነሻን ካላወቀ ሊመጣ ያለው ሊያውቅ ስለማይችል ነው። ወደዚህ ሃሌሉያ። ንፋስ አራት ነገር ይዟል ብያለሁ። ንፋስ ኃይልን፣ ክብደትን፣ ማቆም ኃይል። ሃሌሉያ። የፈለገ ውቅያኖስ እየሄደ ሳለ እግዚአብሔር ንፋስን ቢያዝ ንፋስ መቶ ለሁለት ያካፍለው። ፓወር አለ፣ ጉልበት አለ። እስኪ አሜን አሜን። ጉልበት አለ። የእናንተን ተፈጥሮ ማንነትን የሚያንቀሳቅሰው ንፋስ ነው። ሃሌሉያ። እሺ፣ ስድስተኛ እግዚአብሔር እሳት ነው የፈጠረው። እሳት። ሃሌሉያ። እሳት ከውሃ የረቀ ነው። በውሃ ውስጥ እሳት አይኖርም፣ በእሳት ውስጥ ውሃ አይኖርም። እሳት ሶስት ባህሪ ያለው አያችሁ፣ ብርሃን፣ ግለትና የማቃጠል ላይ ብርሃን፣ ግለት፣ ሙቀት እና የማቃጠል። አንድን ነገር የማቃጠል ኃይል ያለው ያሞቃልም ብርሃን ይሰጣል። እኔ ሃሌሉያ። ታዲያ እነዚህን ከጨረሰ በኋላ እግዚአብሔር ወዴት ነው ሄደው? ወደ ጊዜ ነው የመጣው። ወደ ጊዜ ነው የመጣው። ጊዜን ሲፈጠር አንድ ሁለት ሶስት ያ እሁድ የተወሰኑ ፍጥረት ተፈጥሯል። ሰኞ እንደዛ፣ መክሰኞ እንደዛ፣ ሮብ እንደዛ፣ አርብ ያለ መጣ። ልክ አርብ ጋር ሲደርስ እግዚአብሔር አንድ ነገር ነው ያሰበው። ሁለተኛ መገለጥ ነው ያሰበው። ሁለተኛ መገለጥ ምንድን ነው? እግዚአብሔር የራሱን መልክ ማየት ፈለገ። እግዚአብሔር ከዛ ቀድሞ የራሱን መልክ አይቶ አያውቅም። ይሄ ስህተት አለ። እንዳደነግጡም ደግሞ እንዳትፈሩ። እስኪ አሜን። የራሱን መልክ አይቶ አያውቅም። ምክንያቱም እግዚአብሔር ወሰን የለውም። እስኪ አሜን። ምዛን የለውም፣ ቅርጽም የለውም። የለውም እግዚአብሔር። ሃሌሉያ። ቅርጽ የለውም፣ ወሰን የለውም፣ መለኪያም የለውም። ከአልፋ ያልፋል፣ ከኦሜጋ ያልፋል። እግዚአብሔር መልኩንና ውበቱን ለማየት ፈለገ። ሲፈለግ ምን ማድረግ ነበርበት? መስዋዕትን መስራት አለበት። እስኪ ሰኒ ጠዋት የማናችንም ጸጉርሽን ልብስ ስትለብሲ ቶሎ ብለሽ ምታይ ምንድን ነው? ማንን ነው የሚያሳየው? ራስሽ። የማን ገጽታ ነው የሚያሳየው? የራስን። አጫጩ ብላል። ትክክል ነው። እግዚአብሔር ራሱን ማየት ፈለገ። ማንን ነው የሚመስለው? እስኪ እኔ ምንድን ነኝ? እንዴት ነኝ? ብለው ራሱን ማየት ሲፈለግ ሁለተኛ መገለጥ መጣ። ሁለተኛ መገለጥ ምንድን ነው? ሰው በመልካችን እንደ ምሳሌያችን ነበር። ሃሌሉያ። በመልካችን እንደ ምሳሌያችን ነው። ይሄ ሁለተኛ መገለጥ። ሃሌሉያ። ይሄ ሁለተኛ መገለጥ ነው። የእግዚአብሔር መልክ በአፈር ላይ አረፈ። እግዚአብሔር መልክ በምን ላይ አረፈ? አፈር ላይ አለ። እግዚአብሔር ሰውን በመልካችንና በመሳሌያችን እንፍጠራለን። ወንድና ሴት አድርጎ ፈጠረ፣ ግን የለም። አያችሁ? የለም። ብፈልግ የለም፣ ብፈልግ የለም። ታዲያ እግዚአብሔር ምንድን ነው ማድረግ ያለበት? ሪ ስራ መስራት አለበት። የለም። ሃሌሉያ። እግዚአብሔር አንቺን የሰራው መልኩና ምሳሌውን ለማወቅ ነው፣ ራሱን ለማወቅ ነው፣ ራሱን ለመመዘን ነው፣
فترت إهينو عملك فترة إهينو بلون دياو كيف اللقال مكنياتهم إجزيابير وستاني لهم مكنا مولان يمولنا عملكنا اسكي آمين سلازي عند بهنا وستن راسو مغلط فلق إجزيابير سمو يبال تيت ما سرارو دنكار هاي تنك تنك هللويا ما مازل فلق سلازي لك ساون وند ناسي تارغو بمالكونا بمثال فتروان جن عون مال تغنين ስለዚህ ወዴት ነው የመጣው ለፍጥረት የመጀመሪያ መገለጡና ቤዝ ወደ ወነጩ ወደ አንደኛው መገለጥ ወደ አፈር ነው የመጣው ሃሌሉያ አሜን ሳውን ከምድር አፈር ምን ማድረግ ነበርበት አበጀው እስኪ አሜን አሜን ካበጀ በኋላ ምንድን ያረው እግዚአብሔር የህይወት እስትንፋስ እፍ አለበት ሳውን ንጹህ የሆነ መስተዋት ራሱን ቁልጭ አድርጎ የሚያሳይ ሆነና እግዚአብሔር የደነገጠ ይመስላል እዴ ማልከ እንደዚህ ነው እንዴ? ምሳሌ እንደዚህ ነው እንዴ ያለ ይመስላል። ሃሌሉያ አሜን። እንዴት ነው? ልክ ከጧት ተነስተታችሁ ማታ እንዴት እንደዋላችሁ? እንዴት እንደሰራ አጣለሁ? ልክ መስታወት ስታዩ ልክ እዚህ ውስጥ ያለው ነገር በቃ ብዙ ነገር ማየት ይጀምራላችሁ። ራሳችሁን ትክክለኛ ማንነታችሁን ባልንጀራዎቻችሁ ከሚነግራችሁ ልክ ራሳችሁ አወቃችሁ በመስታወት እግዚአብሔር ራሱን በትክክል ለመረዳት ለፍጥረቱ ዓለም ለመታወቅ ምን ማድረግ አለበት? መስዋዕት ማዘጋጀት አለበት። አንተ እግዚአብሔር መስዋዕት። ሃሌሉያ። እግዚአብሔር ከምድር አፈር አበጀና እፋለ ሰው ህያው ነፍስ ያለ ሆነ። ከዛ በኋላ ሲዚ እግዚአብሔር ምንድነው ያለው? አንበሳን ፈጥሮ አመጣና አንበሳ ተፈጥሮ ሲመጣ አምላክ ማነው ስትል እዴ ይሄው አምላኬ ይሄን ይመስላል። የፈጠረ ማንን ይመስላል ብሎ ስል እሱን ይመስላል። እሷን ይመስላል። ፍጥረት ሁሉ አምላኩ ማን እንደሆነ ያምላኩን ምሳሌና አምሳላየ ከብራንቱ ለጌታ አሁን ያ ፍጥረት አሁን መልኩን አስመጥተው የወደቀው ሰው የተነሰሰው በሰባተኛ መገለጥ አሁን ያ ፍጥረት ይተብቃል። ሃሌሉያ። በናፍቆት ነው ያለው አሁን በመጥ ውስጥ ነው ያለው አሁን በተስፋ ታስሯል። ያ ፍጥረት ይተብቃል። የከኛው በሰባተኛ መገለጥ በልዩ ክብር ሲተገለጥ አሜን። ሃሌሉያ ሃሌሉያ። ይሄ ሁለተኛ መገለጥ በያሳይቻችኋለሁ። ስለ ሰው አፈጣጠር ላይ ዝርዝር ላይ ሲደርስ እሱ ጋር እናያለን። እናንተ ከሰባት ነገር ነው ተወቀራችሁ። እስኪ አሜን። ከሰባት ነገር ተወቀራችኋል። ከንፋስ፣ ከእሳት፣ ከአፈር ሃሌሉያ ከውሃ አያችሁ ነፍስ ከመትባል እስትንፋስ ከእግዚአብሔር ቀጥታ ወደዚህ እየመጣችሁ ታቀይጣችሁ ሰው ሆናችሁ አጫጭሁኝ። ስለዚህ እሳት አለ በውስጥሽ፣ ውሃ አለ ሃሌሉያ፣ ንፋስ አለ አራ ምን በሉልኝ ክብር ለእግዚአብሔር ነው። ውሃ አለ የማይዳርቅ የማይቋረጥ እስኪ አመን ትላላችሁ አለ። እነሱ የተወቀረባቸው ሰባት ባህሪያቶችን እዛጋ ሲደርስ ነው ማሳያችሁ። ሶስተኛ ወደ ሶስተኛ መገለጥ የታሰኘው ምንድነው? ሞለኮት ሰው ሆኖ የተገለጠ ይሄ የሚገርም ነው። ሞለኮት ሰው ሆኖ የተገለጠ እግዚአብሔር መልኩና ምሳሌውን አይቷል ራክቶ ኑሯል። ግን አሁን እግዚአብሔር ይሄ መልኩና ምሳሌ ያድርገው የፈጠረው ሰው ራሱ መሆን ፈልገ። እስኪ አሜን አሜን። እናንተ እንደ እግዚአብሔር እኮ አንድ ነገር ለመሆን የሚፈልገው እኮ የለም። ገብቷችኋል? አስቀድሞ መልኩና ምሳሌውን ለማግኘት በጣም ፈልገ አይ በዛም ተደነቀ። አሁን እግዚአብሔር ለታርጉ ከፍጥረት ሁሉ ሰው ብሎ የሰራው ካናፍስቶች ከአየርም ከነፋስም ከእሳትም ከየተኛውም ፍጥረት በልጦ ሲገኝ እኔ መሆን የሚፈልገው ሰው ነው ብሎ ተገለጠ። አራ ምን በሉ አሜን። እግዚአብሔር ምን መሆን ፈለገ? ሰው መሆን ፈለገ። መለኮት ሰው ነው ለመጀመሪያ ጊዜ ራሱ ሰው አድርገው የገለጠበት መገለጥ። ይሄን እምናየው እንደርሳለን። እሱን በያሳይቻቸዋለሁ። በዝርዝር እንሄዳለን። ቃል በቃል ነው የምንሄደው። አሁን አውትላይኑን እንድትዙብዬ ነው። አራተኛ መገለጥ ብለን እምናየው ቅዱስ እግዚአብሔር በሰው ውስጥ ማደር የጀመረበት። እግዚአብሔር ምንም ይሄን ሰው መሆን ቢፈልግ
መልኩና መሳለብ ቢያድርግ በሰው ውስጥ አያድርም ነበር። ማዳሪያውን ሰው አያድርግም ነበር። በአምስተኛ መገለጥ ሶሪ በአራተኛ መገለጥ እግዚአብሔር በሰው ውስጥ አደረ። አሁን እግዚአብሔር ባንቺ ውስጥ ነው ያለው። አሁን እግዚአብሔር ባንተ ውስጥ ነው ያለው። አሜን። ይሄ በጣም ድንቅ መገለጥ። አሜን። ምድርና ሰማይ ሊሸከም የሚችል የማይችል ሰማይ የሰማይ ሊይዙ የማይችል እግዚአብሔር ባንተ ውስጥ አድሯል። ግን እንዴት እግዚአብሔር ራሱን መጠነ ነው? እስኪ አሜን። እንዴት ነው ባንቺ ውስጥ ለማደር ራሱን መጥነ ባንቺ ውስጥ ያደረው? መናሪያውን ወይስ ማራፊያውን ባንተ ውስጥ ያደረገው እግዚአብሔር እንዴት ነው ራሱን የመጠነ? ሰማይ የሰማይ ሊሸከሙት አይችልም፣ ግን አንተ ተሸከምኩ። አሜን በሏ። አደረ ባንተ ውስጥ። እስኪ አሜን። ተሸክማል። ይሄ ድንቅ መገለጥ ነው። በጣም ሰፊ እግዚአብሔር ሰው ውስጥ ካደረ በኋላ በላይ በሰማይ በታች በምድር ላይ የተከሰቱ ክስተቶች አሉ። እነሱም በዝርዝር ማየት እንጀምራለን። አምስተኛ መገለጥ እሱም ደግሞ ድንቅ የሆነው ምንድን ነው? እግዚአብሔር ይሄ እስትንፋሳዊ ኃይሉን በተጻፈው ቃል ላይ ያስቀመጠበት መገለጥ። እስኪ አሜን። እስኪ አሜን። ወይም የቃሉ መገለጥ ማለት እንችላለን። እግዚአብሔር በተጻፈው ጽሑፍ እዚህ ጋር ራሱን የገለጠበት። እስኪ አሜን በሉልኝ። እኔ አንዳንዴ እደነቃለሁ። ባለፈው ብያለሁ፣ አይምሮ ችግር አለበት ይሄዳል። ዝም ብሎ ነው የሚሄደው፣ ይመረምራል፣ ይጠይቃል። መልስ እስኪያገኝ ድረስ እስከ ጥግ ነው የሚሄደው። እግዚአብሔርን አንዳንድ ነገር ጠይቃለሁ። ቆይ ምንድን ነው? ምን አድርጌ ነው ይሄ ቃል? በቃ ቃል በነቢያት ወይም በሰው ልብ ውስጥ አስቀመጥከና ሰዎች አውጥተው ጻፉ። ቆይ ምንድን ነው እሱ ጋር? ምን አድርጌ ነው? እሱ ቃል እኮ የፈጠረ ነው፣ ይሰራል። ምንድን ነው ብዬ ጠይቃለሁ ሁሉ። እስኪ አሜን። በቃ እግዚአብሔር አንዱን ነቢያት አንስናስተው ነደው፣ በመንፈስ ነደውና ጻፈው። ሰው የጻፈው ቃል ሕያው ፈጣሪ ሆኖ ተገኘ። አረ አሜን በሉ። አሜን በሉ በካቸው። ልብ አድርጉ። ይሄ ገና ወደ ስድስተኛው ወደ አምስተኛው መገለጥ ሳልመጣ ልብ አድርጉ። እነ ኢሳያስ ነቢያቶች እንዲህ ብሎ ጻፉ። ገብቷቸዋል አይደል? ተረዱ፣ በመንፈስ ተረዱ። እና ድንግል ትጸንሳለች ስሙም እንዲህ ይባላል፣ እንዲና እንዲህ ብሎ ተናገር። የሚገርም ነገር ነው። ግን ያ የተጻፈ ሕያው ነው። እንደተጻፈ እንደተናገሩ እዚህ ምድር ላይ አፕን አደረገ። ከዚህ የበለጠ መገለጥ አለ? ይሄን መገለጥ በትክክል በወል ስታውቅ ነው ዛሬ በአንተ ውስጥ የሚያድረው ነገ የምትናገረው እንደሚሆን የምታውቀው። አሜን በሉልን። በአሁን ይሄ ቃል ልብ አድርጉ። በኋላ እመጣለሁ። እዚህ ወረቀት ላይ የተጻፈው ቃል እንዲያ ሕያው ሆነ። በአንተ ውስጥ ያለው ቃል አሳያለሁ። በአንተ ውስጥ የሚገለጠው በስድስተኛ መገለጥ ላይ ማሳየ ቃል ምንድን ነው የሚሆነው? አረ ሃሌሉያ። እየተረዳን ነው? ግን እየተግባባን ነው አይደል? አዎ። የሰው ሐሳብ እንዳትይዙ፣ እየተግባባን ነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሃሌሉያ። ልብ አድርጉ። አሁን ተከታተሉኝ። ይሄ ቃል እስትንፋሳዊ ኃይል ሆኖ ሲገለጥ፣ የመፍጠር የማድረግ ኃይል ሆኖ ሲገለጥ ማቼ ሆነ? ማቼ ተደረገ? እመጣለሁ። እስኪ አሜን። ማንም እንደ ጻፈው ፍክሽን ነበር አንድ ወጥ ላይ፣ ግን የሆነ ታይም ላይ አንድ ነገር መጣበትና ያ ሆኖ ተገለጠ። እስኪ አሜን። ኢየሱስ ጌታ ነው። እሺ፣ ስድስተኛ የስሙ ኃይል በተአምራት ውስጥ ሲገለጥ፣ የማን ስም በሶስተኛ መገለጥ ላይ ያየነው ምልኮት ሰው ሲሆን የክርስቶስ የስሙ ኃይል። ሃሌሉያ። የስሙ ኃይል ሲገለጥ፣ የስሙ ኃይል በተአምራት ሲገለጥ ምን ማለት ነው? ይሄ ስም ነበር ምድር ላይ ገብታችኋል አይደል? እስኪገለጥ ነበር። ጆሹዋ ወይም ኢየሱስ የተሰኘ በኢየሱስ አይደለም የመጣው፣ በማርያም አይደለም የጀመረው። የጀመረው ከጥንት ጀምሮ ነበር። መሳፍንቶች ከጥንት ጀምሮ ነበር። እነ ኢያሱ ነበሩ። አዳኝ ማለት ነው፣ እሚበጅ ማለት ነው፣ እሚታደግ ማለት ነው። እስኪ አሜን ነበር። እስኪ አሜን። ራሱ ይሄ ጌታ የሆነው ክርስቶስ ኢየሱስ ተወልደ በምድር ላይ ለሶስት ዓመት ተኩል ተመላልሷል። ኖርማል ነው።
ኖርማል እስኪ አሜን ካማል አለሷል ኖርማል ሃሌሉያ ኖርማል ልክ የሮሜ ጻፊ እንደምንናገረው ከሙታን መነሳትን በኃይል ሲነሳ ይሄ ስም ከስሞች ሁሉ በላይ ሆኖ ተገለጠ እስኪ አሜን ከስሞች ሁሉ በላይ ሆኖ ተገለጠ ይሄ ከስሞች ሁሉ በላይ የሚለው ከነገስታት ስም በላይ ማለት ነው አይደለም ከነሄሮድስ ስም ማለት ነው አይደለም ከነይሁዳ ነገስታት ከነዳዊት ስም በላይ አይደለም ራሱ እግዚአብሔር ይጠራበት ከነበረው ስም በላይ እስኪ አሜን እግዚአብሔር ጆባ ታብሎ ተጠርቷል አዶናይ ታብሎ ተጠርቷል ጌታ አምላክ ማለት ነው ሃሌሉያ ኤልሻዳይ ሁሉን ቻይ ታብሎ ተጠርቷል ሃሌሉያ እግዚአብሔር ጆባ ታብሎ ተጠርተው ንፋስን አዘው ዋን ለሁለት አካፍሏል ሃሌሉያ ሃሌሉያ ግን በዚህ ከስሞች ሁሉ በላይ ባለው ስም ሲጠራ በውሃ ላይ ነው ተረመደው አታጫባጭሙ በውሃ ላይ ነው ተረመደው ምንድነው በዚህ ስም ውስጥ ያለው ምስጢር ነው አንድ ስምንት አይነት ምስጢር ነው ማሳያችሁ ሱጋ ሲደር ስምንት ዋና ዋና ነገር አሳያለሁ በስሙ ውስጥ የተሰወሩ ሃሌሉያ በስሙ ውስጥ የተሰወሩ ኃይል እሱን ባለማወቃችንና እሱ ላይ ባለመድረሳችን ስሙ በቃ ኖርማል ሆኖ እኛ ብቻ አይደለንም ጋለሞታይቷ በሆቴል ውስጥ ጂሰስ ብላ ትጠራዋለች ጋዳይም ጂሰስ ብሎ ይጠራዋል ይሄ ስም ኖርማል ሆነ ለምን ባለማወቃችን የስሙ ኃይል መገለጡ ጋር ስላልደረሰ አሁን ደርሳለ አሜን አሁን ደርሳለ አሜን ኢየሱስ ጠርቻር ለም ሳትጠራው ባንተ በማደሩ ብቻ ዓለምን ያንቀጠቅጣል አሜን ነገስታትን ያንቀጠቅጣል አሜን ይሄ የስሙ ኃይል መገለጡ የመጣላቸው አልጠሩትም ስሙን አልጠሩትም በነሱ በመገለጡ እነሱ ሳይጠሩ ስሙ ብቻ ይሰራ ነበር ክብር ለጌታዬ አሜን ሃሌሉያ ስለዚህ የስሙ ኃይል ጌታ የሆነ ክርስቶስ የስሙ ኃይል ይሄን ነው እነ ጴጥሮስ እንዲያል ክብር ለእግዚአብሔር ይሁን አሜን ኢየሱስ ከሚባል ጌታ ጋር አብሮ ኖሩ ሶስት ዓመት ተኩል መሲህ ነው የተቀባ ነው ነቢያቶች ሰብኳል ግን ምንም በቃ ይባስ ብሎ መከራን ተቀበለ ተደባደበ ተሰቀለ ዋው አለ አንዳንዶች አይ ይበሸናል ብለን አብቀን ነበራል እስኪ አሜን ከርማቻል ሱግን የስሙን ኃይል ልክ ሞትን ቀምሶ ከሙታን ሲነሳ ከስሞች በላይ የሆነ ስም ተቀበለ አሜን ከዛች ቀን በኋላ ያልተንበረከኩ ጉልበቶች መንበርከክ ጀመሩ አሜን የተዘጉ ምላሶች ተፈተው ለእግዚአብሔር ምስጋና ማቅረብ ጀመሩ የታወሩ አይኖች ተከፍተው የእግዚአብሔርን ክብር ማየት ጀመሩ አሜን ሃሌሉያ ከሩቅ ዘመን አይተው ሲመኙ የነበረ ሙሴ ይሄ ስም ሲገለጥ አዩት ክብር አምጡ ለጌታ ሃሌሉያ ጌታ ኢየሱስ ማርቆስ 6 ላይ እንዲህ አላቸው እናንተ ለራሳችሁ ወደ ምንረበዳ ግቡና ጥቂት ጊዜ እረፉ አላቸው ከምንረበዳ ጥቂት ጊዜ ቆይቶ ሲመለሱ ምድር ተገለባበጠ ሳይቁ ይሄ ስም መጣባቸው እስኪ አሜን አሜን የስሙ ስልጣን አረፈባቸው ታገል በኢየሱስም ዛሬም ይሽ ያርግብህ አሜን በኢየሱስም ይሄ ስም ይገለጥልህ አሜን ሃሌሉያ አሜን ልክ ሲመለሱ ሄሮድስ እንዲያለ እንዴ ዮሐንስ ከሙታን ተነስተዋል አለ እንዴ አይነት ኃይል በሱ ነው የሚደረገው እስኪ አሜን አሜን ነው የሚደረገው ታላቅ ኃይል በሱ ይደረጋል እሱ ከሙታን ተነስተዋል አለ ከሙታን አልተነሳም እሱ ከሙታን አልተነሳም እነዚህ ጥቂት የነበሩ ደቀ መዛሙርቶች ናቸው የስሙ ስልጣን ኃይሉ በሱ ላይ ተገለጠ ስሙን በእነሱ ላይ ገለጠ በኢየሱስም ስሙን ባንቺ ላይ ይገለጣል አሜን ስሙን ባንተ ላይ ይገልጣል ጌታ አሜን ሃሌሉያ አሜን ታዲያ አስገራሚ አስደናቂ ስራዎችን ሰሩ
በመንፈስ ተነጠቁኮ ተነጠቁ ሃሌሉያ ተነጠቁ ይሄ ስም ኃይል ነበረው ህይወት ስለነበረው ሬሳን ይደ እፍ ብለው ህይወት አደረጉ እስኪ አሜን ተከታዮች ነ ጴጥሮስ ሬሳ ወደ መቃብር ሊሄድ ለክሶ የተሰነደ ያለው ሬሳ ጋር ሄዶ እፍ ብሎ ባይ ተነሽ ማለት ጀመረ ይሄ የስሙ ስልጣን ነው አሜን ትላለህ ወይ አሜን ሃሌሉያ ይሄ ትልቅ መገለጥ ነው የስሙን ኃይል እንድታውቁ ነው ዝርዝር ሐሳብ ላይ ስንደርስ እንዴት ባንተ ውስጥ ሆኖ ሳትረዳ እንዴት እንደተጎዳ በጸጸት የገባ ከዚህ በኋላ ዘይት ይቀጥላል አሜን አራ አሜን በሉልኝ አሜን ሃሌሉያ አሜን ለዚህ ስም ፍጥረት ሁሉ ይታዘዛል አሜን ይታዘዛል እስኪ አሜን አሜን ፀሐይ ቆም ብትባል ትቆማለች ጨረቃም ቆም ብትባል ትቆማለች አሜን የሞተ ነፍስ ያሁን ቢባል ይሆናል አሜን በዚህ ስም ስልጣን በዚህ የስሙ ስልጣን ሲገለጥልን ባንተ ህይወት ላይ አፕን ማድረግ ሲጀምር ባንቺ ህይወት ላይ መስረት ሲጀምር ይሄ ነው የሚሆነው አሜን አራ አሜን በሉልኝ አሜን ሃሌሉያ አሜን ይሄው እግዚአብሔር ምስክሬ ነው ጌታ ተናግሮኝ ነው የሁለት አመት ጸሎት ነው ሹሮና በርበሬ ተናጋሪ አንድ በምድር ላይ አይገኝም አራ አሜን በሉልኝ አሜን ለሹሮና ለበርበሬ አላ ምትናገረው ለነፋስ ለነፋስ ምንም አይስፈልግም ነፋስ ዶ ከባህር ያለውን ያመጣል አሜን አሜን አራመን በሉልኝ ለፍጥረት መናገር ትጀምራለህ አሜን ነፋስ ድርጭቶችን መሰብሰብ ይጀምራል አሜን ስጋ አስፈልገኝ ብለን መጮ አያስፈልግም እስኪ አሜን በሉልኛ አራመን በሉልኛ ይሄ አዶና የሚባል ስም ተገልጦለት ሙሴ እንደዛ ነው ኤክስፒሪያንስ ያደረገው እልቅስ አንተ ክርስቶስ የተባለ ስም አራመን በሉ የተቀባ መሲ ባንተ ያድራል አሜን ባንቺ አድሯል አሜን በሉልኝ አሜን ሃሌሉያ አሜን ያልደረሱ ወደዚህ መገለጥ ሳይደርሱ ከሩቅ የተመለከቱ ምክንያቱም የኋሊት ይሄዱ ማለት የኋሊት ይሄዱ ዓለም ከዜሮ በታች ጊዜ ተሰጣ ወደፊት ጊዜ ከመቆጠሩ በፊት ጊዜዎች ወደፊት ወደ ኋላ ነበር ዛሬ እዚህ ለመድረስ ተናጎዲያ ካዋሳት እንነሳለን ጊዜ እንዲነበር ተናጎዲያ ካዋሳት እንነሳለን ዛሬ እዚህ ለመድረስ ገና ተናጎዲያ ገብቷል አይደል እንዲነበር ጊዜው እህ ወደ ኋላ ነበር ይቆጥረ የነበረው ልክ በመጀመሪያ መገለጥ ጊዜው ላይ ዝርዝር ሐሳብ ያመጣል አንድ ሁለት ብሎ ሲጀምር አንድ ወደፊት ቀጠለ አንድ ከዛም ሁለት ብሎ ቀጠለ ያለ ግን አንድ ሁለት ያለ እስከ 7 ቀን ሄደ ያነ ከሰባት ነው የሚጀምረው ገጠል አለ 7 6 5 ያልክ ነው የምትመጣው እየገባችሁ ነው አይደል ትንሽ ግር ሊልባችሁ ይችላል አስረዳችኋለሁ ነጥብ በነጥብ ግር አይላችሁ ስለ እግዚአብሔር አስደናቂ አሰራርና እግዚአብሔር የዓለምን ፍጥ እንዴት እንደለወጠ ማወቅ አለባችሁ ባይዘይ ዓለም በጊዜው ሳትጠቀለል በፊት የነበረው መረዳት እንዳትችሉ መስተዋልም አልተሰጣችሁ ማልተፈጠረ እግዚአብሔር አይን የተከለላቸው በመገለጥ ካላዩ በስተቀር እስኪ አመን ትላላችሁ በመገለጥ ነው የሚመጡ እነዚህ ስለዚህ ነው ዓለማት የተሰሩ በእግዚአብሔር ላይ እነዛ በእምነት ነው አለ ሃሌሉያ የሚታዩት ከማይታዩት ነው ይሄን በመንፈስ እንጂ በስጋ አይምሮ አታመጣው በስጋ አይምሮ የምታመጣው አንድ ሁለት ብሎ ጊዜ ከጀመረ ወዲህ ያለው ነው ከዛ ወደዚህ ያለውን አታቅም እስኪ አሜን ጊዜ ሳይመጣ በፊት የነበረውን አታቅም ከዛ በፊት የነበረውን በመገለጥ ነው የምታየው እንዴት ነው የምታየው እግዚአብሔር ከዛ በፊት ስለነበር ሃሌሉያ ወሰን ስለሌለው አሁንም በመንፈስ በኩል ይገልጥልሃል ይሄ ነው ሐዋርያቶች ያስተምሩ ለእኛ ግን እግዚአብሔር በመንፈሱ ገለጠል እስኪ አመን ትላላችሁ ገለጠል አይምሮቻቸው ቢቀበል ባይቀበልም ግን አንድ ነገር ተገልጦልናል አሁን ተገልጦልናል እንናገራለን ወደ ሰባተኛ መገለጥ የተጠጋን አራመን በሉልኝ ክብር ለጌታ ይሁን የስሙ ኃይል መገለጥ ነው ስድስተኛ ብለን ያየነው ሰባተኛውና የመጨረሻው የመደምደሚያው መገለጥ ዛሬ ትንሽ አወራለሁ እሱ ላይ ወደ ስራ እየገባን ስላለ እሱ ላይ ትንሽ አወራና
በሚቀጥለው ሳምንት አንደኛ መገለጥ ዝርዝር ሁሉ ላሳያችሁ፣ ሁለተኛ መገለጥ አንዱ ለሶስት ብዬ ላሳያችሁ፣ በሶስተኛ መገለጥ የተገኘው ላሳያችሁ፣ በአራተኛም በአምስት በስድስተኛም ያለው ካሳየ በኋላ የሰባተኛው ድፍ አሁን ይሄ ያልተጀመረ አእምሮ ገና አላስተዋለ። እስኪ አመን በሉ። ሰባተኛው መገለጥ አእምሮ ገና አላስተዋለ። አሜን አሜን። አሁን እንዴት ብለብትል እንዴት ብለምታመጣው ነገር አለ። መንፈሱ ሲገልጥልህ ብቻ ነው የምታመጣው። እስኪ አሜን አሜን። እስኪ አሜን በሉልኝ። ምክንያቱም ሰባተኛ መገለጥ አንደኛ መገለጥ አንድ ተብሎ ዘመን ቁጥር ከመሰጠቱ በፊት ዓለም ከዜሮ በታች እንደነበረች፣ አሁን ሰባተኛ መገለጥ የሚወስድ ሊገለጥ ወዳለው ዓለም እንጂ ወደ ተገለጠው ዓለም አይደለም። አራመን በሉልኝ። እስከ 6 ያለው የተገለጠው ዓለም ነው የሚያሳየው። ሰባተኛ መገለጥ ሊገለጥ ያለው ዓለም ገና ወዳል ተገለጠ። ዋው! አራመን በሉ አራመን በሉ። እናንተ ያድስ ክዳን ልጆች ናችሁ። ወደ እውነት የሚመራ መንፈስ ባንተ ውስጥ አለ። ይሄን መገለጥ ያስረዳል። እስኪ አሜን። ሊመጣ ያሉ ነው ገና አይን አላየችም፣ ጆሮም አልሰማም፣ በሰው ልብ አልታሰበም። ግን እግዚአብሔር ለሚወዱ ላንተ ያዘገጀው ላንቺ ያዘገጀው እስኪ አሜን። ላንቺ የተዘገጀ አንድ የሆነ የከበረ ነገር አለ። አላወቅም፣ ስገለጥ ብቻ ነው የምታውቀው። ምንድነው እሱ ትላለ ጳውሎስ ባጭር ሊናገረን ስል በቅዱሳን ዘንድ ያለው የርስቱ ባለጸግነት ምን እንደሆነ እንድታውቁ ይላል። ምንድነው እሱ? እስኪ አሜን። ግን እንድታውቁ ይላል እንድታውቁ። ይሄን ማወቅ የምትችለው አንድ ብርሃን መምጣት አለበት፣ አንድ ባትሪ ማብረት አለበት። እስኪ አሜን። የልቦናችሁ አይን ሲበራ ነው የሚለው። እስኪ አሜን። አሁን አላስተዋለን ልቤ በልብ የለም ነው የሚለው ቃል። በሰው ልብ ያልታሰበ ነው የሚለው፣ ያልተጀመረ ነው የሚለው። እንዴት ጀመር? እግዚአብሔር ዛሬ ምሽት ልብን ማብራት ይጀምራል። አሜን። ልብን ማብራት ሲጀምር ሊመጣ ያለውን ዓለም ማየት ይጀምራል። ሃሌሉያ። ሊመጣ ያለውን ዓለም ማየት ይጀምራል። በሚመጣው ዓለም አንተ እንዴት ነው የምትሆነው? አንቺ እንዴት ነው የምትሆኚ? ለምን ጾታይሽ ይኖራል? ጾታይ ይኖራል? ለምን ትበላለህ ትጠጣለህ? እንዴት ነው የምትኖረው? አታውቀውም። አሁን ግን በሰባተኛ መገለጡ ስትገባ እያየ ትሄዳለህ። አመን ትላላችሁ። እያየሽ ትሄጃለሽ። ሰባተኛ መገለጥ ባለስቲ ያልታየው የሚታየው፣ ያልታሰበው የሚታሰበው፣ ያልተሰማው የሚሰማበት መገለጥ ነው። ዛሬ ጀምራለሁ ባለስቲ ዛሬ ጀምራለሁ ባለስቲ። ሃሌሉያ፣ ክብር ለጌታ ይሁን። እንግዲህ ሰባተኛ መገለጥ ብለን ስንል ምን ማለታችን ነው? እስከ 6 ያሉን መገለጦችን 6 ረድፎች እንደነበሩ ተናግሬያለሁ። ዝርዝር ሐሳብ ውስጥ አልገባላችሁም፣ ምክንያቱም ጌታ ቢፈቅድና ብንኖር በሶስት ወር በአራት ወር በአምስት ወር ውስጥ እንጠቀልላለን። ግን አሁን ልቢ እየቾከለ ያለው ሰባተኛ መገለጥ ይሁን አቱ ላይኑ ላሳያችሁ። ምንድን ነው ይዞ የሚመጣው? አለ አንድ የሆነ ነገር አለ። እስኪ አሜን። የሆነ መረጃ አለ። እንደ አገልጋይ ይሄ አገልጋይ ፕሮግራም ነው ባይዘው የእናንተ አእምሮ መሸከም የሚችለው መሸከም ከምችሉ በላይ አይሰጣችሁ። ጌታ ኢየሱስ ስለዚህ መገለጥ ሲናገር እንዲህ አለ፣ እኔ ብዙ የሚናገራችሁ ነገር አለ ያለ፣ በጣም ብዙ አለ ያለ፣ ግን አሁን ልትሸክሙት አትችሉም። ከእኔ የተሻለ አንድ ኃይል አለ ያለ። እስቲ አሜን። ከእኔ የተሻለ አንድ ኃይል አለ ያለ፣ እሱ ይመጣል አለ። እኔ እዚህ ምድር ላይ ያለው ብመጣና ባየው ደስ ባለኝ ነበር አለ። እስኪ አሜን። ግን በመንገድ ላይ እንተናልፋለን አለ። ዋው! እኔ እሄዳለሁ፣ እሱ ይመጣል። አረ አሜን በልልኝ ባታችሁ። ሃሌሉያ! እንተላልፋለን በመንገድ ላይ አለ። እሱ የእውነት መንፈስ ነው፣ ወደ እውነት ሁሉ ይመራችኋል። ከፍጥረት መጀመሪያ ጀምሮ ዓለም ከዜሮ በታች ጀምራ እንዴት እንደሰራ እሱ ቀድሞ ሰራተኛ ስለነበር ሰሪ ስለነበር ያስረዳቸዋል አለ። አሁን የሚያስረዳ መንፈስ አለ። አሁን ሃሌሉያ ያስረዳል አለ ኢየሱስ ጌታ። ሁሉም ይናገራቸዋል አለ። ግን ምን ያደርጋል?
እኔ ከርኩ በኋላ ነው የሚመጣው እንዶ እኔ እዚህ ምድር ላይ ሁኜ እንዶ ሲያድርግ ባየው አለ ራሱ እየተናፈቀ ነው የሄደው ከኔ ይሻላል አለ እስከ አመን በለው አረ ድንቅ ነው አረ ድንቅ ነው ከኔ ይሻላል እኔ ቢሄድላችሁ ይሻላችኋል ስላልተገለጠላችሁ ነው ከኔ በኋላ የሚመጣ ጉደኛ ነገር ይገልጥላችኋል እስከ አመን በጣም ጉደኛ ነገር ይገልጥላችኋል አላቸው ስለዚህ ጠብቁ አላቸው እናንተ ሲቆዩ ብሎ ሄደ እኔ ጄ አባቴን ለምናለሁ ለእናንተ የተባለውን ተስፋ ነውና አብ ይልካላል እስኪ አሜን እስኪ አሜን ትላላችሁ በሄደ ጊዜ 10 ቀን ሙሉ ለመነ አረ አባት ወይ አረ እየጠበቁ ነው አረ እየጠበቁ ነው አረ እየጠበቁ ነው መንፈስ ቅዱስን ያየ እየተደነቀ አሳራሮን ያየ እየተደነቀ አረ እየጠበቁ ነው ሃሌሉያ እየጠበቁ ነው አስረኛ ቀን ሲሆን ወረደ አሜን ተገለጠ አሜን ሃሌሉያ አሜን ተገለጠ ልክ ሲገለጥ አሁን የክርስቶስ ውስንነት ከምድር ተነሳ አራመን በሉልኝ እስኪ አሜን በሉልኝ ስለዚህ ያ መንፈስ ቅዱስ አንድ ያልተነካ ነገር እንዳለ አንድ ነገር አለ ባሪያዎቹ ሐዋርያቶች ሲያዩ አንድ ነገር አለ ያለ አይን ግን አላየችም ጆሮም አልሰማችም በሰው ልብ ውስጥ አልተፈጠረችም ግን እግዚአብሔር ለሚወዱት ያዘገጃት አንድ ነገር አለ ያለ ጳውሎስ እሱም አላየውም እሱ እስከ ሶስተኛ ሰማይ ሄዷል እስከ ገነት ተነጥቋል እዛ ጋር ያለው ባህልና ወግ ቋንቋን ሰምቶ መጥቷል አሁን ሰባተኛ ጋር ያለው ነገር ላይ እድሉ ከልክሎታል ሞት የሚባል ከሰባና ሳይቀጥል ይዷል ሰባተኛው አንቺን ይጠብቃል አሜን አረ ሰባተኛ አንተንም ይጠብቃል አሁን ጳውሎስን አርላማ አንተን ነው ጳውሎስ እኮ አይና ላይም ብሏል ጆሮ አልሰማም ብሏል በሰው ልብ አልታሰበም ብሏል ለማን እግዚአብሔር ላዘገጃቸው ማን ነው ተዘገጃ አንተ ነህ አሜን አንቺ ነሽ አረ አሜን በሏል እግዚአብሔር ለእናንተ ያዘገጃቸው ለሚወዱት የተወደዳችሁ እናንተ ናችሁ ለእናንተ የተዘገጀች አንድ ሆነ አንድ ያላየችው ልትገለጥ ያለች ክብር አለች አሜን ክብር አንተ ለጌታ እሺ ሰባተኛ መገለጥ አያችሁ ይሄ መገለጥ የሚለው በመጽሐፍ ቅዱስ ውስጥ 353 ጊዜ ተጠቅሶ ታገኛላችሁ እሺ ሰባተኛ መገለጥ ሲጀመር ምንድነው ዳራውን ሐሳብ ልንገራችሁ በሚቀጥለው በዝርዝር እንሄዳለን ኤፌሶን 10 ማን ኤፌሶን 3 ቁጥር 10 ላይ አስቀመጠው እንዴ አለ በሰማይ ስፍራ ውስጥ ላሉት አላቆችና ስልጣናት ተጣወቅ ዘንድ አያችሁ ስለቤተ ክርስቲያን አያችሁ በሰማይ ስፍራ ውስጥ ላሉት አላቆችና ስልጣናት ተጣወቅ ዘንድ አንተ ነህ በሰማይ ውስጥ ባሉ በሰማይ ስፍራ ውስጥ ላሉት ነው የመጀመሪያ ምትታወቀው አሜን የመጀመሪያ እስኪ አሜን በደንብ አርጋችሁ አስተውሉ በሰማይ ባሉት በሰማይ ውስጥ ባሉት ፍጥረት ዘንድ በሰማይ ውስጥ ብዙ ፍጥረቶች አሉ እሱ ጋር ሲደርስ እናውራለን መላእክቶች አሉ ልዩ ፍጥረት የሚባሉ አሉ እስኪ አሜን አሜን ባሉ አለ እግዚአብሔር ራሱ አለ እስኪ አሜን በሉልኝ ይሄ በሰማይ በተባለው ውስጥ አለ እዛ ውስጥ ላለው ዘን እንድትታወቅ ጆሹዋ እዚ ምድር ላይ አሁን አለ ልክ ወደ ሰባተኛ መገለጥ ውስጥ ገባ አሁን ከሰማይ እስከ ምድር ያለው መገረጃ ተከፍቷል ወደ አብ መግባት በሙላት ተሰጥቷል ታታምብዮለታል ይሄ ትንብት ነው ተሰጥቷቸዋል ብሏል ትንብት አለ መረጃ አለው እዛ እንደሚገባው ዶክመንት አለው ፋይል አለው ወዳድ ማግባት ፋይል አለው ልክ ሲባላለት ጆሹዋ ሰደድ ብሎ ይገባል ልክ ሲገባ በዛ ውስጥ ያለው የክብር መጠን ምን እንደሆነ ማየት ይጀምራል አራመን በሉልኝ የክብር መጠን ምን እንደሆነ ማየት ይጀምራል አራመን በሉልኛ የአፊት ምን እንደሚመስል ማየት ይጀምራል ወልድ አሁን ምን የሰራን እንዳለ ማየት ይጀምራል በሰማይ ውስጥ ያሉት አላቃዎችና ስልጣናት እነ ማን እንደሆነ ማየት ይጀምራል በሰማይ ውስጥ ላሉ አላቆችና ስልጣናት ነው
አላቆች የሚለው ገብርኤል ማለት ነው ሚካኤል ማለት ነው እሱ ጋር ለምጫውተው አሳያለሁ እስካሁን ድረስ አላቀነታችሁን ማጣቁት በካይምራችሁ ውስጥ ስለሆነ በልባችሁ ስላልተተከለ አሁን ሰባተኛ መገለጡ ስትገቡ የመጀመሪያ አመለኩ ሰው የልባችሁ ሻማ ነው እሱ ሲሎከስ ቀጥ ብለህ ወደ ውስጠኛ ክፍል ነው የምትገባ አሜን አይባልም እዛ ገብተህ እምትሰማቸው ቋንቋዎች አለው እምታየው እይታ አለ ልክ ጳውሎስ ሶስተኛ ሰማይ ውስጥ ገብቶ እንዳየ ወደ ገነት እንደተናጠቀ አረ አሜን በሉልኝ ወደ ገነት እንደተናጠቀው እስከ ሶስተኛ ሰማይ ነው ሄደው ሃሌሉያ ሃሌሉያ የሱሩጫ እስከዚህ ነው ግን እሱም ራሱ ከዚህም የሚበልጥ ነገር አለ እስኪ አሜን አለ እዛ ውስጥ አንድ ነገር አለ ብሏል ጠቁሞልናል እሱ ጋር ነው የምንደርሰው ኧረ አሜን በሉልኝ በቃ ክብር ማለት እሱ ነው እስኪ አሜን በሉልኝ ማድረስ ማለት እሱ ጋር ነው አልደረሱትም አልደረሱትም እሱ እነሱ ስላልደረሱ እንዲያል ኧረ እናንተማ ሃሌሉያ በሰማይ ወዳሉ ወደ መላእክት ማህበር ካበል ደም እጭክ ወደ ምናገር ወደ መካከለኛ ዳኛ ደርሳችኋል ኦሬዲ ደርሳችኋል አሁን ግን የመድረሳችን እርግጠኛ ለመሆን ቢዛውን ለመቀበል ሰባተኛ መገለጥ ኃይል ሊነጥቅ ይገባል ሰባተኛ መገለጥ ነው የመጨረሻውን ትርኢት የሚያውቀው እስኪ አሜን በሰባተኛ መገለጥ ነው የመጨረሻ መገለጥ ሆነው ልትመጣ ያለችን ክብር መጀመር ሰባተኛ መገለጥ እስኪ አሜን እስካሁን በምድር ላይ የነበሩትን ሁሉ ጨርሰው ልመጣ ስላለች ለኛ የተዘጋጀችልን ክብር ጅማሪ ነው እስኪ አሜን በሉልኝ ሰባተኛ መገለጥ ባል እስቲ የመገለጦች ሁሉ ባል እስቲ ራስና ወነኛ ነው ለከለጥ ያለው የተሰወረው አመን ዳሰስበት የእግዚአብሔር እጅ ነው ከብራንዶ ለጌካ ዋ ሃሌሉያ የመጀመሪያም ያርጋው ያስተውቃል ለከት ገባለ ኦ እይ ካሌ ተባሉ ይሄ ነበር ለምድር ላይ ያው እዴ ጆሻይ ተባለው ስሙ እዚህ ተጽፋይ ቸ ነበር እሱ ግን አላየው ዋው ቴንክ ዩ ወልካም ብለ ይቀበላል አሜን አሜን አትልም አሜን ሃሌሉያ በሰማይ ስፍራ ውስጥ ላሉት እንድትታወቅ ነው ያለው ምድር አይደለች የምታውቀ ምድር ሰውን አውቃለች መላእክቶች አውቋል ተበልክሰው ሰዎችም አውቋል እስኪ አሜን አሜን ማወቅ የተገባቸው ለትታወቅላቸው አሉ አሉ ማና ማናቸው ልብስ ይዋላ ነው ማለት ማና ማናቸው እዛ ሲደርስ ነው ማለት ግን አንድ ነገር እንዳለ ያውቃለ ሃሌሉያ እየገባችሁ ነው አይደል አማረኛ ይቁሩ ነው አይደል ክብር ለጌታ ይሁን ሁለተኛ በኢየሱስ ሁለተኛ ሰባተኛ መገለጥ በዮተ ሲጀምር ከጌታ ወዳለው ራእይና መገለጥ ተጠጋለ ይሄ ነው ያለው አለ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ትምክህት አለኛል ትምክህት ቢያስፈልግ እምመካበት ብዙ ነገር አለኛል እጃለሁ እስከ ሶስተኛ ሰማይ እስኪ አሜን አሜን ሰዎች ልናገር የማይችልም ቋንቋ ሰማው አለ ለነገር መከነ ሰዎች መስማት የማይችሉ ቋንቋ ሰማው ሃሌሉያ አንዳንድ ሰዎች የመላእክት ቋንቋ ይሉታል የመላእክት ቋንቋ ማምን ላይ ሆኖ እየሰማርን እና አብሮ ይሰራ የነበረው ለሊታኞታ ያለ ተነስ ብሎ ያወራ አይደል ካቡለ ኪዳን ጀምሮ እኮ መላእክት ቋንቋ አለ ኤልያስ ተመቷል አውርቷል ይሄ ሰው የተነገረ ያለ ሌላ ቋንቋ አለ ሰዎች ሊሰሙት የማይችል ቋንቋ ሰማዋል የሰው ልብ ገና ለመስማት አልበራምና ባትሪ አልተለከሰም አኔ ግን እድል ደረሰኝና ሰማዋል አሁን ላንቺ እድል አይደለም የሚደርሰው መፍት ነው እሱ በእድል ነው አንተ ግን በመፍት ጊዜው ያንቺ ስለሆነ ጊዜው ያንተ ስለሆነ ሰባተኛ መገለጥ ትውልድ አንተ ስለሆነ አሁን
ያን መስማት ይጀምራል ያን ማየት ይጀምራል አሜን ወደ ሶስተኛ ሰማይ ሄድኩኛለ አያው ሰማዋል ስለዚህ መካ ነው አረ ስለዚህ ነገር አለን መካ ገና ሌላ አለ እንዴት መካ ነው እኔ አልደረስኩት ሌላ አለ አሜን በሉልኝ ዋው ከብራንቱ ባካችሁ በዚህ በትንሹ እንኳን እንዳልታበይ እንዳልታበይ እስከ ሶስተኛ ሰማይጄ ያልተሰማን ቋንቋ ሰምቻለሁ ወደ ገነት ተነጥቀያለሁ ብዬ እንዳልታበይ ራሴን ሊገዘበት የሰይጣን መወጊያ ተሰጠኛል ምክንያቱም በሱ ዘመን የሱ አይምሮ ሊሸከም ስለማይች የሱ አንደርስታንዲንግ የሱ ሚሞሪ ተለክቶ የተሰጠው በዛ ዘመን እስኪ አሜን አሜን ሃሌሉያ አሜን የዛሬ 0 አያችሁ 004 ዓመተ ምህረት የዛሬ 2014 ዓመተ ምህረት በዛን ጊዜ የነበረው ሚሞሪ ልክ እንደዚህ በቴክኖሎጂ በሰማይ ቴክኖሎጂ አልተለወጠ አሜን በልበት እስከ አሜን በሉልኝ ሃሌሉያ አሜን ልባርኩ ነገር ሁሉ የሰማይ ግልባጭ ነውና በሰማይ የሚሰራ ነው ምድር ላይ የሚያንጸባርቀው ምድር የሰማይ ኮፒ ናት በዛ ዘመን ስልክ የለም አሁን ስልክ አለ ኮምፒውተር የለም አሁን ኮምፒውተር አለ አሜን በላ አውሮፕላን የለም አሁን አውሮፕላን አለ አረ ክብራምታ አሜን ላይክ ያን የነበረው የሰዎች አይምሮስ ያለው ሚሞሪ ትንሽ ናት ሃሌሉያ አራት ጂቢ ነው የምትዘው አሁን ባንዴው ውስጥ ያለው ሚሞሪ 160 ይዛል አሜን አትልቆ 160 ጂቢ አረ አሜን በልልኝ አረ ክብራም ጣልኝ ባል አሁን ማድረስ ትችላለ መገነዘብ ትችላለ ሃሌሉያ ሶስተኛ ሰማይ ሄደና በዛው ልክ እንዳልታበይ የሰይጣን መጎሰመ ተሰጠኝ ካለ በኋላ ግን አለ ከጌታ ወዳለው ራእይ እመጣለሁ ወደዛ መከለጥ እመጣለሁ እስኪ አሜን በቃ እመጣለሁ እመጣለሁ በስጋ ባላገኝ በመንፈስ እደርስበታለሁ አራምን በለው አሜን ሰባተኛ መከለጥ ከጌታ ወዳለው ራእይና መከለጥ ያስተካክል ጳውሎስ እመጣለሁ አለ በቃ እዘረጋለሁ እመጣለሁ ይሄ ተመኘ ነው ይሄ ሰው የሆነች ነገር አይቷል ገባችኋል ነገር ሰይት አድርጓል እዛ ደርሳለሁ ይላል ሃሌሉያ ክብር ለጌታ ይሁን ይሄ መገለጥ ከጌታ ወዳለው ራእይና መገለጥ ታላቅነት ያደርሳል ሃሌሉያ አሁን ምን የተሰራ እንዳለ መጎበኘት ጀምራል ምን አይነት ቤት የተሰራ እንዳለ ቤትን አይተህ ትመጣለህ አሜን በላ አሜን ምን አይነት ቤት በሰማይ የተሰራ እንዳለ አይተህ ትመጣለህ ምን የተደረገ እንዳለ አይተህ ትመጣለህ ሰባተኛ መገለጥ ነው አራመን በልልኝ ትነጠቃለህ አራመን በሉልኝ በቃ ትነጠቂያለሽ ሃሌሉያ እዚህ ምድር ላይ በቃ ይቆማል አራመን በሏ አሜን ሹሮ በርበሬ ቆርቆሮ ይቆማል አሜን ለገብቲ አይተህ ትመጣና አዲስ ነገር ታወራለህ አሜን አሃ ይላል ይሄ ማለ እንደ ይላል አራመን በሉልኝ አሜን በቃ አራመን በሉልኝ ሃሌሉያ ያኔ ይውላችሁ ክብር ለጌታ ይሁን ሶስተኛ እስካሁን ከተገለጡ መገለጦች ሰባተኛው የላቀ መሆኑን ጌታ ራሱ አስቀድሞ አስተምሯል ይሄን የተናገረ ጌታ ነው እንዳለ እሱ መስራት የቻለ እንዳለ እሱ ከሚሰራው በላይ አንደኛ ዮሐንስ ምዕራፍ 14 ሶሪ ዮሐንስ ወንጌል ምዕራፍ 14 12 እውነት እውነት እላችኋለሁ ብዙም ጊዜ ጌታ ኢየሱስ ክርስቶስ አንድ ነገር እውነት እውነት እላችኋለሁ ካለ ኢምፖርታንትና ወሳኝ ነጥብ ጠበቅ አድርጎ ከማስተዋልም ጭምር ከመረዳትም ጭምር እንድናውቅ ነው እውነት እውነት እላችኋለሁ በእኔ የሚያምን እኔ ማድርገው ሥራ እርሱ ደግሞ ያድርጋል በእኔ የሚያምን እኔ ማድርገው ሥራ እሱ ደግሞ ያድርጋል እሱ ሙታን ካንስነታ አንተ ታነሳለህ አሜን እሱ ባህር ላይ ከተዳል ኢየሱስ ተዳል ሃሌሉያ አሜን በቃ እሱ ያድርገው ታድርጋለህ ተደግሟል ግን እሱ ብቻ ከዛም የሚበልጥ ነገር ያድርጋል እሱ በምድር ላይ ያላደረገው ሊያድርግ የተገባው
አንተ ማድረግ የሚገባ አለ። አራ ምን በሉ ልጅ እሱ ሙታን አስነሳ። ሙታን ታስነሳ ይሄ ተገለጠ አዲስ አለ። ሙታን ማስነሳ አዲስ አለ። ዶይ መታወስ አዲስ አለ። መተበይ መገለጥ ይሄ አዲስ አለ። ከዚህ የሚበልጣል አይን ያላየች ጆሮ ያልሰማች በሰው ልብ ያልታሰበ አለ። ከዚህም የሚበልጥ ነገር ገና ያድርጋል። አድርጋል አደርጋለሁ ማለት አደርጋለሁ እምነት እንደዚህ ነው የሚጀምረው። እስኪ አሜን ሃሌሉያ። እግዚአብሔርን የሚያስደስት እምነት ክርስቶስ ካደረገው በላይ አደርጋለሁ። ራምን በሉልኝ አደርጋለሁ። ምክንያቱም ጌታ ይሄን ሲያይ ምንድነው ያልተገለጠ ነገር እንዳለ መደረግ የሚገባ ያልታየ ነገር ያልተለማመድ ነው። ገብቷችኋል አይደል? በምድር ላይ እሱ ያላደረገው ነገር ገና አንተ ልታደርግ ያለ ነገር እንዳለ ሲያው ከዚህ የሚበልጥ ነገር ያድርጋል። እስኪ አሜን። ነገሮች ሁሉ መደምደሚያ ውስጥ ይገባል። በዚህ መገለጥ ነገሮች ሁሉ መደምደሚያ ውስጥ ይገባል። የመጨረሻ መደምደሚያ መገለጥ ከዚህ ከሰባተኛ መገለጥ ሌላ ወደ ምድር ሌላ ከሚችል መገለጥ አይኖርም። እስኪ አሜን አራሜን በሉልኝ። ልክ የመገለጥ መደምደሚያ ነው። ወደዚህ በሰባተኛ መገለጥ ጌታም ሲንቀሳቀስ አንተም ስትንቀሳቀስ አሁን የምትኖርባት ዓለም አሁን የምታስተውለው መስተዋል አይኖርም። ወደ ልዩ ዳይሜንሽን ትገባለህ። አሜን። ያላሰብከው በማሰብ ትገባለህ። አሜን። እስኪ አሜን ናቸው። አይ አራተኛ ሃሌሉያ። የሚገርም ነገር ነው። እዚህ ጋር በአራተኛው ላይ ራእይ ምዕራፍ 5 ቁጥር 6 ላይ በዙፋኑና በአራቱ እንስሳዎች መካከልም በሽማግሌዎችም መካከል እንደታረደ በግ ቆሞ አየው ካለ በኋላ ሰባትም ቀንዶችና ሰባት አይኖች ነበሩ። እነርሱም አለ ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ሰባት ሰባት ምን ሊያርጉ ነው ወደ ምድር የሚላኩ? አሁን በምድር ላይ ያሉትን ወደዛ መገለጥ ሊያስገቡ። ክብር ለእግዚአብሔር ይሁን። ሰባተኛ መገለጥ ሰባተኛ መገለጥ ሲጀመር ሰባተኛ መለከት ይነፋል። ሰባተኛው መለከት ይነፋል። ከዚህም ቀድሞ በዚህ ውስጥ አልፎ ማያቅ ትውልድ ማለፍ ይጀምራል። ክብር ለጌታ ይሁን። የተሰወሩ ነገሮች ወደ ብርሃን ማምጣት ይጀምራሉ። አሜን። ያልተጀመሩ ነገሮች ባንተ እጅ ይጀምራሉ። አሜን። አዳዲስ ግኝቶች ይፈጠራሉ። አሜን። አመን ትላላችሁ? አሜን። አሁን የበጀት መዝጊያ ነው። አሜን። የበጀት መዝጊያ ይሆነ ነው። የፊተኛው ዓለም ሊያልፍ ነው። የበጀት መዝጊያ ሊሆን ለሰባተኛው መገለጥ በጀቶች ተዘርግቷል። አሁን እስኪ አሜን ተዘርግቷል። ክብር ለጌታ ይሁን። ስለዚህ በሚቀጥለው ጊዜ ዋው የሚገርም ከተጻፈ ውስጥ የማወጣ የሚገርም ነገር አለ። በመንፈስ ከማገኝ ይልቅ ተጽፎ እዚህ ተቀምጧል፣ ግን ያላየናችሁ ነገር ነው ማሳያችሁ። በሚቀጥለው ትምህርት ስለሆነ ብዙ እንዳንዝል እስኪ አሜን። በሚቀጥለው ዝርዝር እናያ እስኪ አሜን። ዛሬ ከኋላ ጀምሮ አውትላይን አሳይቻችኋለሁ። ወዳላ የቀሩ እሁድ ላይ ጀምሬ ስለነበር ዛሬ ነው ድብ ጀምሬ ሊያልኩ። ያልተጠራ ሊደር ስለማይችል ዛሬ ስላልመጡ ብዬ ወዳላ አልሄድም። በሚቀጥለው ከመጣሁበት አንድ ሰው ስጀምር አንድ ሰው ነው የሚገለጠው። አንድ ሚሊዮን አይገለጥም። እኔ ነኝ የሚገለጠው። ባለ እስቲ መገለጡ እኔን ነው የሚያገኘው። የተዘጋጀ የተጠማ የተጠባበቀ እሱ ነው የሚያል። ይሄን ከነ ስምዖን እንማራለን። መረጃ ደርሶት ስለነበር ተጠባበቀ። ድንግል እንደምትወልድ እንደምትጸለስ መረጃ ደርሶት ነበር በዘመን። ስለዚህ ተጠባበቀው። እስኪ አሜን። ሞትን እንዳይ ሞትን ዞር በል ብለው የእስራኤልን መጽናናት እስኪያገኝ ድረስ ተጠባበቀ። ሶስተኛ መገለጥ ሊያይ ተጠባብቆ አየም። አንተ ሰባተኛ መገለጥ ልታይ ተጠባበቅ እንጂ አንቺ ተጠባበቅ እንጂ ጊዜው ደርሷል። ቁመን ጸልይ። ሃሌሉያ። ራቅ ብሎ የሚሄዱም እግዚአብሔር ልጆች ስለሚኖሩ
ከመጸለይ በፊት አንድ መሰሰብ ያልንገራችሁ አንድ ገብታችኋል አንድ ጀምራችኋል ካዳራ ጭምር ሊባላችሁ እኔ በቃ ይሁን ሸርፍ 12 ተኩል እዚ መንራክ ላይ ሊቆም አንድ ሰዓት ተኩል ላይ ይጨርስ ሃሌሉያ አሜን ሸርፍ 12 ተኩል ከሩቅም ስለምትመጡ ከአግልግሎቱም ተወጣላችሁ ከስራም ስለምትወጡ እሱም በማሰብ ሸርፍ 12 ተኩል ሊቆም አንድ ሰዓት ተኩል ይጨርስ ግን ፕሮግራሙን 11 ሰዓት ሸርፍ እንጀምር መተንም እንጸልይ ራሶቻችን ለመገለጡ እናዘግጅ እስኪ አሜን ሊመጣላለው መገለጥ እናዘግጅ በሚቀጥለው ሳምንት ዲፕ አንደኛ መገለጡ ምን ውጤት እንዳመጣ በዛ የተጀመረውና ያለን ሁለተኛ መገለጥ በመገለጥ የመጣው የፍጥረት ወይም የዓለማት አፈጣጠር ስለ ሰባቱ ሰማይና ያለን ስለ ውሃው ዓለም ስለ መሬቱ ዓለም ሃሌሉያ ስለ እሳቱ ዓለም ስለ ነፋሱ ዓለምና ያለን እስኪ አሜን ስለ መሬቱ ዓለም ስለ ገነትና ያለን ስለ ሲኦልና ያለን አምስት የመሬቱ ዓለሞች የት ናቸው ያሉ ምንድነው የተሰራ ያለው እዛም እነማን ናቸው ያሉ እስኪ አመን ትላላችሁ አሉ አሉ ማቴዎስ 67 ላይ እንደምናገረው ክብር ለጌታዬ እንደምናገረው ምንድነው የሚለው ሁሉም የወገቱም ያዩ ከመቃብር ወጣው ቀጥ ብለው ወደ ኢየሩሳሌም ገቡ ነው የሚለው እነሷ ኢየሩሳሌም የት ነው ያለችው እሷ አሁን እነዚህ ሰዎች መንግስተ ሰማያት ነው የገቡ አይደለም እዚህ ምድር ነው የሄዱ እስኪ አሜን ካንዱ አካባቢ ወደ አንድ አካባቢ ነው የሄዱ እሱንም ክፍል ላብራራላችሁ እስኪ አሜን ትላላችሁ እግዚአብሔር በእውቀት እንድታድጉ ይፈልጋል በመገለጥ እንድታድጉ ይፈልጋል የመገለጥ ትውልድ ናችሁ እናንተ እስኪ አሜን ትላላችሁ መገለጥ ያለውን መገለጥ ነው ብለው አንጥተው ሽባ አድርገው አስቀምጦናል አንድ ትውልድ አልፏል እሱ ከዚህ በኋላ ሰማይ ነው የምናነበው ምድር አይደለም የምናነበው እስኪ አሜን አህዛብ የጠገበን መኪና አይደለም የምናነበው እስኪ አሜን የሆነ ነገር አይደለም የምናነበው እባካችሁ አይመጥነንም እሱ አሜን በሉ እሱ አይመጥነንም እኛ የምናነበው የኛ መገለጥ ከሰማይ ነው ልመጣ ያለ አይን ያላየውን እናሳያለን ጆሮ ያልሰማውን እናሰማለን ስለዚህ ለዚህ ራሶቻችሁን እናዘጋጁ የተኛው ማጣጫ በየተኛው መንገድ እግዚአብሔር ሥራውን የሚሰራው በላካቸው ሰዎች ሃሌሉያ እግዚአብሔር ከመካከላችሁ አንዱን አይኑን ከፍቶ አስነስቶ ከሰጣችሁ ያችን ጊዜ ተጠቀሙ እመክራችኋል የተወሰኑ ልጆች አገልጋዮችን እመክራችሁ ነበር ቴዎሎጂ ተማሪዎች ናቸው ትምህርት አለም ብለው ስል ቴዎሎጂ ነው የምትማረው አዎ እዚህ ጋር ቴዎሎጂ አር ለመገለጥ ነው የምትማረው ግን ዳግመኛ ላታገኘው ትችላለ ቴዎሎጂ ይሄን አያስተምርም እርግጠኛ ልንገር ቴዎሎጂ ቢሄድ 66 ውስጥ ያለውን በዚህ መጽሐፍ ውስጥ ያለውን አንዳንድ ልጠቀስል ይችላል ስለ ሳይኮሎጂ ያስተምራል ገብቷል አይደል ስለ እንጀራ ስለ ውሃ ሊያስተምር ይችላል የሰማይ መገለጥን ሊያመጣል የሚችለው የተገለጠለት ብቻ እስኪ አመን ትላላችሁ ስለዚህ እግዚአብሔር ገልጦልኝ እናና ተማር ለሚመጣው ትውልድ ብርሃን ሁን እስኪ አሜን እሺ እንጸልይ ጌታ ይባርከው ወንድም ጆሹዋ ከኔ ጋር ቀደም ብሎ ነው መጥቶ የከፈተው ከሱ ጋር እንጸልያለን ለመጨረሻ ጸሎት ጸልየን እንጨርሳለን ሃሌሉያ እንጸልይላችሁ ክብር ለኢየሱስ ይሁን ሃሌሉያ አሜን ሃሌሉያ አሜን እግዚአብሔር ያለ ማንም የለም አሜን ክብር ለኢየሱስ ይሁን አሜን ከተጠቀለ ይሁን አሜን ወጣቱ ለነፍሳችን ላይ ትክክለኛ ረሃብ የተገጠመ አሜን አሜን ምክንያቱም እንደዚህ አደረናል
እንዲገለጥ አናረግም። እግዚአብሔር መንፈሳዊን ዓለም የሚገልጠው ኦሆ ለሶስት ነገር ነው። አሜን። ለተራቡ፣ ለተዘጋጁና ለተጠሙ። ሃሌሉያ። አሜን። እነዚህ ሶስቱ ዛሬ የመጣችሁ ሰዎች አይቴሉ ዘትሉስ እንዲፈጠሩ ነው። በቀበሌው ሰጠና ቁጭ ብዬ እንደውም ተጀምሯል ስለ ክብር ሰዓት በማገለግልበት ቦታ ላይ አባቱ እየገለጠልን ነው። ሃሌሉያ። አሜን። ኦሆ የትኛውን ፓርቲ ሊለውጣቸው? የስ የመጀመሪያ መጣ ሄደ ከተንትን መቶ ሄዷል መቶ ሄዷል ይሄኛውም ይሄዳል። የማይለውጥ መንግስት ውስጥ እኔና እናንተ አለ። አሜን። መንግስቱን እንደ መንግስቱ ለመግለጥ እና ለማሳየት ደግሞ እኔ እና እናንተ ከመንፈስ ዓለም እንደዚህ ነገር እግዚአብሔር አክብሎ ሲያመጣለን በአክብሮት በዝግጅት ተቀበለ በጌታ በኢየሱስ በሕይወታችሁ እንዲገለጥና እንዲታይ ዛሬ ምሽት እንግዳ ረሃብ በእናንተ ላይ ተለየ። አሜን። እንግዳ ረሃብ የተገጠመ ይሆናል። አሜን። አሁን የምታዩት የምናያቸው ትንቢቶች ፕሮፌሲዎችን የሚያሰጅ ነገር ነው እየመጣ ያለ። ሃሌሉያ። አሁን የምታየው ሁሉ የሚያሰጅ አዲስ መዝገብ ነው። አይቻልም እኔ በጣም ያገረመ አሜን። እድሜ ቁጭ ብለን ስንጫወት በጣም ያየሁትን ነው። በሌላ መልክ ጋር እዚህ የገለጠው እንግዳ ረሃብ በእናንተ ላይ ተለቀቀ። በጌታ በኢየሱስ ክርስቶስ ስም ቸር አባትና አምላካችን ሆይ ይህንን መልካምን ነገር ያመቻቸ ያዘጋጀልን አንተ ስለሆን ከእኔም ከእህቶችም ከእያንዳንዳችን ትውልዶች ከፊታችን ስላሉ የምናስገባው ስላለ ፍጥረትም ወደ ፈጣሪ የምንመልስበት የማይታየው ውጭ በመገለጥ በእኔ ህይወት በህቶች በወንድሞች እንገለጥ ሰዓቱ ስለሞላ ለስም ክብር ይሆን። አሜን። በስቤ ላይ ረሃብን እጠራለሁ። አሜን። እንግዳ ረሃብ የተገጠመ ይሆን። አሜን። ከሞትና ለዛሉ ፈጥ ወደ ራስ እንድንሆን ፍጥረትን ወደ ፈጣሪ እንድንመልስ ለማስታረቅ የሚያስችል የመለኮት ጉልበት በጌታ በኢየሱስ ክርስቶስም በእያንዳንዱ ላይ የተገለጠ ሁንም ሰምተናል። ጌታ ወይ በእምነት በህይወታችን ጋር እንዲዋሃድ አባት ወይ በጌታ በኢየሱስም ጸጋ የተለቀቀ ይሆን። ሁንም ደግሞ በአፖስትል ላይ አሁን የሚጸጋ የተለቀቀ ይሆን። አሜን።11 ሰዓት ላይ እንጀምራለን። ክብር ለጌታ ይሁን። ስለዚህ ኦሬዲ ገብታችኋል። ፕሮግራማችሁን አጀስት አድርጉ፣ ራሳችሁን አጀስት አድርጉ። እኔም ከጌታ ጋር ተስማምቼ ነው የጀመርኩኝ። ሃሌሉያ። ይሄን ትምህርት እስኪጨርስ ድረስ ከሰማይ እሳት ወርደው ውጣ ብባልም አልሄድም። እስኪ አሜን። ከእሱ ጋር ተነጋግሬ ነው የሚፈልገው ትውልድ ስላለ። ስለዚህ ራሶቻችሁን ያዘገጃችሁ ትመጣላችሁ። በሚቀጥለው አንዳንድ ነጥብም ሊሰጥ ይችላል። ምናልባት ወደ ኮምፒውተር የሚለውጡ ልጆች አሉ። እነሱ ከጨረሱ ሽቱም ይደርሳቸዋል። እስከዛ እየተመራችሁ ሽቱም ለትውልድ እንዲደርስ ስለምንፈልግ በእጃችሁ ስለሚደርስ ለዚህም የተዘጋጃችሁ ራሶቻችሁን ያዘጋጃችሁ ኑ ተማሩ። ሌላ ፕሮግራሞች አሉ።